የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው። ካሉበት ስካድማስ ጥግ ድረስ እንመጣለን። ካጥናፍ ስካጥናፍ አብረን እንጓዛለን። የትኑት መንገድ ላይ ወይስ በመዝናኛ ስፍራ ነው? ገበያ ቦታስ? አንድ ነገር ግን እንዳይረሱ፣ አድማስ ዲጂታል ሎተሪ 4 ሚሊዮን ብር ያሸልማል። እዚያ ተገቡ። በእጅ ስልኮ በ605 ማንኛውንም ምልክት ተጭነው ወይም በቴሌብር ኮኮብ 127 መሰላል ይደውሉና ይቁረጡ። 4 ሚሊዮን ብር፣ 2 ሚሊዮን ብር፣ 1 ሚሊዮን ብር፣ ሌሎችም ሽልማቶች የርሶ ይሆናሉ። አድማስ ዲጂታል ሎተሪ፣ ብሔራዊ ሎተሪ ከኢትዮ ቴሌኮም ጋር በመተባበር። አስቱ ልጄ አስቱ ልጄ አስቱ ነጫት። አስቱ ምን ሆነች? እንጃላክ። ግን ሰላም አይደለች። ምን ማለት ነው ሰላም አይደለች? ምንድነው የሆንከው? በልሚያ ይወጣ አስቱ። ምን ስትሆን አያት? አስቱ ምን ሆነች? እንጃ። ትርጉም ያለው ነገር አይደለም ጭጭ። ትሪይ ትርጉም ከሌለው እኮ ቅዠት ነው ማለት ነው። እንዴት አስደነገጥከኝ። ይውለ ይቅርብህ። እሷ አልጋ ላይ እሷ ክፍል ውስጥ አትተኛ ስልህ እንቢ ብለኸኝ ነው። ናሁን አልጋው ልቀቅ እንዴ? ወይኔ ናይኔ እንደው ተኝቶ እንዲህ በቅዠት ከመንደፋደፍ አለመተኛቱ አይመረጥም? እሱስ ልክ ነሽ። ስጪ አስቲ ጋር መሄድ አለብኝ። ቹቹ የት? እኔ እንጃ። በቃ አስቴር ጋር መሄድ አለብኝ። ልጄ ማየት አለብኝ እኮ። የት ነው የምትሄደው? አስቴር ጋር ነው። ቤተሰቦቹ ያሉበት ቦታ። ቤተሰቦቿ የት ናቸው? የት ከተማ? የት ሰፈር? የት ብለህ ነው የምትሄደው? ከልብ ካለቀሱም ባይገድም ሲባል አልሰማሽ? አይ ሲ ምን ነው ቴሪ፣ ላስቴር ያለ ስሜት ግን ገብቷል? ላስቴር እንዳለኝ ስሜት እርግጠኛ የሆንኩበት ምንም ነገር የለም። ጥሩ። እኔ ግን ላስቴር ያለህን ስሜት ወይ ሰክረህ ስትንበዛበዝ ወይ ተኝተህ በቅዠት እንዲህ ስትንደፋደፍ ካልሆነ በቀር አስተውዬው አላውቅም። ታያለሽ፣ ነገውን ይሄዳል። አስቴር ጋር ሂጂ። ስትወልድ ከጎን ሆኜ አይዞሽ እላታል። የት? ልጄን አቅፌ ይስማል። ጥሩ ሀሳብ ነው። የት ብዬ ትኬት ልቆረጥለት? ሄዲ እኔ እንጃ። በቃ ሰሜን ሸዋ አይደል? ሰሜን ሸዋ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ አጣዬ፣ ሸዋሮቢት። የት? ያ ቀሰቀስንሻል። ምሮናችሁ መጣት
እኔ ደግሞ የማማዬ የደወለች መስሎኝ እኮ የተነሳ ኖ እባክሽ አጓትሽ ቅዠት አንደፋድፎት እሱ ጋር እያወራን ነበር። ናፈቀትሽ አይደል? በጣም ነው የናፈቀች። እኔ የምልሽ አሁዬ፣ ይህ ያስቱ ቤት የት ነው? ያስቴር ቤት እዚህ ነው። ይሄን አላልኩሽም። የወላጆቿ መጥተው የወሰዳቸው አጎቷ ቤት የትውልድ ቦታ የኖሮችበት ምናምን እንጃ፣ ሩቅ ነው እኮ። ሩቅ የት? ባህር ዳር፣ ጎንደር፣ ኮምቦልቻ፣ ብቻ ሩቅ ነው። ከኮምቦልቻ ወደ ላይ ያቤ የሚኖሩበትን ከተማ ሴት ሊያረጉበትን ነግራሻለች። ነግሬት ነበረ። ምንድን ነው እሱ? ማን ነው? እንዳስረሽ እያለች ብዙ ጊዜ ነግረኛለች። ቹቹዬ ብታይ ስሟ እያዝ ሞክሪ። ለዚህ እኮ ነው ደጋግማ የነገረች እንዳስረሽው። እኮ ሁሉ ጊዜ እየነገረች ሲጠፋብኝ ስቅብኝ ነበረ። ሚስር አሁን ታስታውሽ? ያቤ ትራይ ካስታወሽ እኮ ሊመጣልሽ ይችላል። ሞክር እስቲ። ከኮምቦልቻ ከሁሉም ወደ ላይ ረሱቻለሁ። አይገ ወደ ላይ አረሳሽው። አስታውሽ ረሱቻለኝ። ሞክትቴ እያብዬ ግድ የለሽም። ጀስት ጊቭ ኢት አ ትራይ። ሞክሪ። ለማስታወስ ስትሞክሪ ይመጣልሻል። ኢትስ ዲፊክልት ቱ ሪሜምበር። ደሴ ነው? ኖ ከሱም ወደ ላይ ከሚሴ ሴ የለበት መርሳ ይሆን? ያው መርሳ አለችሽ። ኖትሪሊ ግን ግን ሳ ያለበት ይመስለኛል። እሺ የት? አዋሳ፣ አሶሳ፣ አሰላ? የት የት? አጎቴ ሲዲ ወደ ላይ ነው በጣም ብዬ ወደ ታች መጣሁ እኮ። አንቺ ዩኒቨርሲቲ ተማሪ እኮ ነሽ። ሰዋ እንዴት ይጠፋሻል? ሌዲ ትንሽ ተረጋጋው። አታያትም እንዴ? ስንቴ የተነገራት ነገር ሊጠፋታል። ሶማ ትርሳ። በቃ አትጩ። የዩኒቨርሲቲ ተማሪ አለች እንዴ? እንዴት ትረሳለች? ምን ማለት ነው? በላይ ተነስቶ ሰው ላይ ጨዋል እንዴ? ዩ ዶንት ሃቭ ቱ ሴይ ሶሪ። ምንድን ነው የምታካብደው? በቃ ረሳችሁ ረሳችሁ ነው እንዴ? እንዴ ያ ያለቀሽ ነው እንዴ? ምንድን ነው ኔ ሎክ ዋት ዩ ዲድ ያቢ አም ሶሪ አም ሶሪ። እኔ ቆንጆ በቃ አታልቅሽ በእናትሽ። ያው ፕሊዝ ይቅርታ። እኔ እንደዚህ ቆርተኝ አይደለም። ሶሪ በጣም ይቅርታ ይቅርታ። ያቡ ጉቲ ጎንት አይደለም በቃ እንዴ። ያብ ታዲያ ምንድን ነው? ምን ሆነሻል? አስቴር ናፍቀኝ። ፍርፍሩ በጣም ነው የሚጣፍጠው። እንዲሁ ፀሐይ ማሽቃበጥ። ከመቼ ወዲህ ነው ደግሞ ፍርፍር የሚጣፍጠው? ምን ይላል? ሰውን ሰው ያደረገው ፍርፍር ነው አይደለም? ዱቤ ነው። እዛ ላይ ደግሞ እኔ ፍርፍሩን የሰራሁት ሊጣፍጠው ይገባል። ይኸውልሽ፣ ፍርፍር በባህሪው ሊጣፍጥ አይችልም። ቴዲ ቴዲ! ወይኔ ልጅ ወይኔ፣ ጀዝቧል። በእናታት ቹቹ ወይ በቃ እኔ ለመሄድ ወስኛለሁ። አንቺ ትኬቱን ብቻ ቆረጭልኝ እንጂ ነው ሄዳለሁ። በቃ እንዴ፣ የት ልትሄድ ነው? አስቴር ጋር። ምን ነው? አይ ነው ትን ብሎት ነው። ምን ሆንክ? አይ ሩቅ ነው ብዬ ነው። ሩቅ የት? በሰሜን በኩል ደሴት ደርስና ከዛ ወደ ላይ። ቲዲ ይቅርታ፣ ወደ ላይ ሲል ያብት ዝም ላይ ነው። ይቅርታ ሆነ ብልጣት ንከስ ማለት ያው የተናገርከው ነገር ከቁም ነገር እንዳይደርስብህ። ማንከስ ብችልስ የምናክሰው የእያንዳንድሽን መላስ ነበር። ነይ ቴዲ ባረታው። ቴዲ ይባል
በነገራችን ላይ ሂስ ሲሪየስ ሌዶ ሱናል ኦውለት ቴሪ ምት ጓደኛ ስለሆን ቆ አይደለም በጣም እንኮራብ በዛውም በዚህ ዘመን ዴ በጣም እንኩን እኮ ነው ጻይ እኛ እንኳን ለመሄድ መቻሰም እኛ አዎ አዎ እኔ ቹቹ ተስፋ አስባችሁ ታቃላችሁ ይሄን ነገር ባታስቡም አይፈረድባችሁ ማለት እኔ እና እናንተ አንድ ነን ታዲያ እናንተ ጓደኞቿ እኔ ፍቅረኛዋ የልጁ አባት አረ እዲ ይሄን ነገር ደጋግምከው አንድ ነገር እኮ ሲደጋግም ወነት ይሆናል ተስፍሽቶ በዚህ ጉዳይ ላይ ከኛ የተሻለው ቀጥ ሳይኖረው አይቀርም ግን ለመሄድ ምን አነሳሳ አባት ለመሆን ማለት ነው ምንን ሲነሳ የልጅ አባት ለመሆን እንደምትነሳሳ ይታወቃል እኔ ያልኩት ለመሄድ ምን አነሳሳ ነው ያልኩት ዳሊቱን ሲቃጅ ነው ያደረ ቅዠት ከሆነ አነሳሳ አዎ በቅዠት ተነሳስተ የምትወስናቸው ውሳኔዎች ያስታውቃሉ እ ማለት ይሄ ውሳኔዎች ከቅዠት ብዙም አይለዩም ማለት ያን ቅዠት ቺ እናንተ ግን ምን ሆናችኋል ቆልችቺ አንድ ሰው የማያውቀውን ልጁን እና የልጁን እናት ለመጠየቅ ወደማያውቀው ቦታ እንዴት ይሄዳል guys እንደ ጓደኛ ሁለታችሁ ሙሳኔውን ማክበር ነው የሚጠበቅባችሁ በዛ ላይ ደግሞ የማያውቁትን ሰው ማፈላለክ ካንተ የሚብሳል እንዴ ከመት አመት በፊት የጠፋች ዙፋንን ፈልጉ ብለ እንዴ ስታዞረን አይደል ይከረምከው ለነገሩስ እነታለሽ ቺቺዬ እሱ የኮሚቴ ምናቋቁ ምናምን ዩቲዩብ ላይ እንፈልግ ምናምን ይሄ በእውን የሆነ ነገር ነው ይሄንን ያዘደረጋችሁት ስሙ እናንተ ናችሁ ከዛው እጭ ግን አንቺ ያልሽው ልጁ ቃሽቷል እኮ ነው ያልሽው እንዴ ፀሐይ ወይ ጉድ ቃሽቷል ያልኩት ለሊት እንደሆነ አውቃለሁ አይደል አሁን አይደለም እንዴ ዩ አንደርስታንድ ዳት አትቀልድ እኔ አላቅም ቹቹዬ ግን ሰው የሚያቆም ቦታ ለመሄድ ፈርቶ በርጋ ቆሞ ኤኮ ማያቆ ቦታ ነው ሊሄድ ይያለ ያለው ከዚህ በላይ ቅዠት አለ እንዴ እነት ነው ቹቹዬ ይሄ ልጅ የቃዠ መሆኑ አሁን የሚያስታውቃል መትቀሰቀሽው ጥሩ ነው ቀስቀሽው ዛይ አዎ ቀስቀሽው ቴዲ እንዲህ ሲሆን አይቼዋለሁ አውቃለሁ ያለ አንድ ወነትማ እንዴት ይሆን አይችልም ይቅርታ ቴዲ ያው በጣም ይቅርታ ያቆጣ ነግራሽ ምን ናገኝ ይመስል አለ ወነትን አው ወነትን ከዚህ በፊት አስቴርን ያገናኘን ደላላ ምን ነበር ሹክሩ አይደለም አው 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 ሱጋ ኮዶግላ አድራሻው መጠየቅ እንችላለን እንዴ ተረጋጋ ሹክሩ ጋር ደውልና ወቁቶን አድራሻ መጠየቅ እንችላለን እሺ አይ ሹክሩ እንዴት ነህ ፀሐይ ነኝ እግዚአብሔር ይመስገን ደህና ነኝ ደህና ነህ አንተ አው ሁሉም ደህና ናቸው አረክ ደህና ነኝ አው ለምን ፈለኩ መሰለህ ያስቴርን አጎት ስልክ ፈልጌ ነበር አረ መልካ እሺ በቃ ጠብቀሃለሁ እሺ ላክልኝ አው አመሰግናለሁ እሺ መልካም ዜና ምን አለ በቃ እዛ ከዚህ ፊት አስቴር የምትሰራበት ብረት ቤት አልነበረ እዛ ልጅቷን አግኝቼ ልጅ ከልጅቷ ላይ ስልክ እንቀበላለሁ አለ እና መልካም ዜና ነው አይደል አው ግን ፀሐይ ግን ምን ልጁ ታስልኩ ባይኖራትስ እንዴት ነው ማይኖራት አስቴርኩ ዘት ሰራ ነበር ስለዚህ ካጎቷ ጋር ገናኛሉ ማለት ነው ወይ ደሞ ልጅቷ ራሱ ባትኖርስ እንዴት አትኖርም
የባለቤቱ ልጅ እኮ ናት የብረት ቤቱ። ስለዚህ ልጅቷ ቤቱን የምታስተዳድረው እኮ እሷ ናት። ስለዚህ የማግኘት እድላችን ከፍ ያለ ነው ማለት ነው። ያው እኔ ፕላን ቢ ቢኖረን ብዬ እኮ ነው። ፕላን ቢ ትኖራለች አይደል? ቤቷ እኮ ነው ቤቷ ማለት ነው። ቁጫቁት እኔ ነው እሱ። እሺ እሺ እሺ። ያው ደስታው እኮ ነው። እንግዲህ በጣም ቸኩላለሁ። ካሉበት እስከ አድማስ ጥግ ድረስ እንመጣለን። ከአጥናፍ እስከ አጥናፍ አብረን እንጓዛለን። የት ኖት? መንገድ ላይ ወይስ በመዝናኛ ስፍራ ኖት? ገበያ ቦታስ? አንድ ነገር ግን እንዳይረሱ፣ አድማስ ዲጂታል ሎተሪ 4,000,000 ብር ያሸልማል። እዚያው አጠገቦ በእጅ ስልኮ በ605 ማንኛውንም ምልክት ተጭነው ወይም በቴሌብር ኮከብ 127 መሰላል ይደውሉና ይቁረጡ። 4,000,000 ብር፣ 2,000,000 ብር፣ 1,000,000 ብር፣ ሌሎችም ሽልማቶች የእርሶ ይሆናሉ። አድማስ ዲጂታል ሎተሪ፣ ብሔራዊ ሎተሪ ከኢትዮ ቴሌኮም ጋር በመተባበር። እኔ የምለው ስልኩን ባያገኝ ነው እንጂ እስካሁን አይደውልም ነበር? ቴዲ እስቲ ተረጋጋ። እርግጠኛ ነኝ ይደውላል። ደላላው ስልኩን ቢያጣ ነው እንጂ እስካሁን መደወል እኮ ነበረበት። ምን ይመስላል ፀሐይ? ምኑ? እኔ ምን የተለየ ነገር የማውቀው ነገር አለ እንዴ? እኔን የምጠይቀኝ? አይ አንተ የደላላው ጓደኛ ስለሆነ ደወል እሱ ነው የደላላው ጓደኛ ይላል እንዴ? አለማንሳት ነበር እንዳንተ ቢሆን። ሀሎ፣ እንዴት ነህ? ሰላም ነኝ፣ እግዚአብሔር ይመስገን። ዋው፣ ጎበዝ ከሆነ አንተ በጣም ደስ ይላል። 0918 33 ሄሎ ሄሎ ሄሎ፣ ሰላም ኖት? አያድማሙ ኖት? የአስቴር አጎት ነኝ። እርስዎ ማን ልበል? ጌታው አስቴር ድሮ ትኖርበት የነበረው እነ ሀረጋ። አሳወስኩ። አዎ፣ የሀረግ ወንድም ነኝ። ድምጣዬው አይደለ? አምጣ ሌላ ነግራቸው። ቆይ አምጣ። አይ እሱ ታላቅ ወንድሟ ነው። ይሁን እሺ። ከያው ጎረቤት ሁሉ እንደው በመላ ደህና ናችሁ? ደህና ነን፣ ደህና ነን፣ ደህና ነን። ይመስገን ይመስገን፣ ደህና ነን። እናንተ እንዴት ናችሁ? ሰላም ናችሁ? አንድዬ ናይክፈው ተሞላ ጎደል ደህና ነን። አያደማሙ አዝመራው እንዴት ነው? አሽቷል እንዴ? አይ ከተሜ ገና ማሳ ሁለተኛ ሳይገለበጥ አዝመራው። ይሁን ይደርሳል፣ ይደርሳል፣ አዝመራውም ይደርሳል። ቢሆን እንትን አያደማሙ፣ አስቴር እንዴት ነች? ደህና ነች? ስልኳ እኮ እምቢ ብሎን ተጨንቀን። ስልክማ መቼ አላት የኔ ልጅ? ያን እለት ከእናንተ ስንወጣ አይደለም እንዴ የሆነ ሞጭላፈ ሞጭፏት መንትፏት የሄደው? ግን አታስቡ፣ አሁን ደህና ናት ብለው አብስረውኛል። ብለው እነማ? ሐኪሞቹ። በዘራችን ምጥ አይጠናብንም ነበር፣ የእሷ ግን ጠናባት። ተዚህ ተገጠር ከተማ ወስደን ሐኪም ቤት ነው እዛ የተገላገለች። እንኳን በሰላም ተገላገለች። አያደማሙ እንዲሁ አንዴ ባናግራት ላስቸግሮት? ኧረ የምን እባክዎ ነው አስባችሁ በመደወላችሁ ልመና? መራቋ ከፋይ አጠገባችን እንኳን የለችም። መራቋ አጠገቡ የለችም? እንዲ አያደማሙ ተሐኪም ተጠግታ ትጠንክር ብለን ያው የተገላገለችው በኦፕራሲዮን አይደል? አዎ። ደሟም ከፍ ዝቅ አለች ሲሉን ጊዜ አንድ አክስቷ ገና በወሯ
ወደ እናንተው አምጥታታለች። የት? እዚህ አዲስ አበባ? ትንሽ ፈቀቅ ይላል ከእናንተ አዳማ ቢያለው ከተማ። ለነገሩ እኔም ተሰሞኑ ወደዛ ማቀናት አይቀርም። ይመጣሉ ታዲያ? እንደ ልቤ ፍቃድ ቢሆንማ ከመጣው ቆየሁ። እንደውን የምልህ ጌታው፣ እንደው አዲስ አበባ አካልና ጤና ለሰጠው ስራ ይጠፋ መባልን ሰምቼ። አዎ እውነት ነው፣ ስራ ሞልቷል ሞልቷል። እንዳ ከሆንማ ነገ ብመጣስ? እንደው አፉ ሞልቶ የሚያናግረኝ ቢጠፋ አይደለም መሰንበቴ? ይምጡ ይምጡ፣ አያደማሙ። ኧረ ስራ ሞልቷል፣ በሽ ነው፣ ይምጡ። እርሶ መምጣት ብቻ ነው የሚጠበቅቡት። ተባረክ ተባረክ ጌታው፣ ደጎር ያሰማህ። አሜን አሜን፣ አያደማሙ አሜን። እኔ ምኖት ሙያዎት ምንድን ነው? ቀድሜ እያፈላለኩ እንድጠብቁት። ሰው አስቸግሮ ስራ መርጦ መቼ ይሆናል? የተገኘውን እሰራለሁኝ። ተዚህም ሀገር ያወቀኝ ወጌሻ ነኝ። ከኒናና መርፌ ምን ያደርግልሻል? ደማሙ ይዳብስሽ እጁ ይፈውስሻል ይባላል እኮ። አይ መገጣጠም፣ አዲስ አበባ እኮ ወጌሻ ተቸግረናል እኮ። ቸሮር ያሰማ ቸሮር ያሰማ። እግዚአብሔር ይባርክህ። አሜን አሜን፣ አያደማሙ አብሮ ያሰማን። አሜን አሜን። ደህና ዋልልኝ። ቴዲ ያስተወለደ ጾም እንኳን ተስፋሽ እንኳን ሰለ አቶ ነው የምትለው። በቃ እንኳን አብሮ ደስ አለ በአምላካችሁ። አንተ ለራስህ ስራ የሌለህ ልጅ ስራ በሽ ነው ኑ እያልክ ትጋብዛለህ አይደል? ወይ ሀረግ ጉዳን አልሰማችም። ወይ ጋሺ፣ ይቺ መኪና ያንተ ናት? ኧረ አይደለችም ጋሺ፣ ያው አስቴርን ለማግኘት ስለጓጓ እርስዎ እንዳይቸገሩብኝ ብዬ ተከራይቻት ነው። እንዴ መኪና እንደዚሁ አምነው በኪራይ ይሰጣል? አዎ ማስያዣ ካለት። አዎ የሚገርም ነው። መቼም እናቴ አገር ያወቃት ነገር አወቅ ነበር። የአስቴርን አያት ነው ነገሯ ሁሉ በምሳሌ ነው። እግዚአብሔር ጎዳና ጠርጎ አይመጣም ትል ነበረ። እውነታቸውን እውነታቸውን። ታዲያም በረከት የላንተ ተላከል ማን አስቦት? እኛ አስቴርን በእርሶ ምክንያት እናገኛለን ብለን መቻሰብ። እኔ የምልህ ወይ እንደው ለመሆኑ የአዲስ አበባ ህዝብ ያለ ወጌሻ እንዴት ነው የሚኖረው? አዎ እሺ፣ በጣም የወጌሻ ችግር አለ። መቼም የአዲስ አበባ ኑሮ ሩጫ ነው። ሳይሰበር ሳይወልቅ ማን ይውላል ብሎ። እውነት ነው እውነት ነው። ሰው ሁሉ እየወለቀ እየተሰበረ እኮ ነው የሚኖረው። ያን መሰለ የጨዋ ልጅ ጨዋ ሁላ ተንጋደው ሲያዘግም ነው እኮ ያየሁት። እውነት ነው እውነት ነው። እኔ ያለ ስራ እዛ ጉባ ውስጥ ቁጭ ብዬ አለመገጣጠር ድፍን ከተማ ያለ ወጌሻ እንዴት ይኖራል? ያው ዘመናዊ ሕክምና እኮ አለ ጋሽ። እናት ደረች ነገር ማሳመር ስታቁ ዘመናዊ ያልካል። እኔ ምል አከርካሪ ለወለቀ ብሎ ለሰበረ ሐኪም ምን ነው ቻው ነገር ስብራት፣ ውልቃት፣ ንዳድ፣ ኩፍኝ፣ ትክትክ መሰለ። ይልቅስ ይህን ዘመናዊ ምናምን ትሉትን ተውና እንደለም እሱን የሚያዙት ግን ወደ ባህላዊ ወደ ጥንቱ ወደ ህክምና ባህል ህክምና ኑ። ሁለቱን ማጣመር አይሻልም ጋች? አነጋገር ስትችሉበት መቼም ሁለቱን ማጣመር ነው ያልከው። ከየት የምታውቁትን ማጣመር ነው? ነጠላ ሁላ የድሃ ነጠላ ሳይቋጭ አልቃ አልትም ነበር እናቴ። ከተሜና የድሃ ነጠላ አንድ ነው። በአንድ ሳይሆን ሳይተባበር እንደተነጣጠለ ውሎ ይሞታል። እኔ የምልህ ምንድን አገኛችሁ? ስብራታችሁ፣ ውልቃታችሁ ማብዛችሁ ዳር ይኸው እግዚአብሔር ደግ ነው እኔን ጣለላችሁ። እውነት ነው እውነት ነው። እንግዲህ
ቤቱ እዚህ ነው። እሺ ጋር ወርሳውተን አይቁጥ ታይ ተመቶ። እሺ እሺ ጋር ላ እሺ እሺ ናና በል ያለ እንግዲህ እዚህ ነው። አያድማ አያድማ አባቲ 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 አይ አባቲ አንተ እንዴት ነህ? እንዴት ነህ? አደረማችሁ? እንዴት ነህ? ቀያችን እንዴት ነው? ደህና ነው። እንደ አንቺ መጣሁ እንደ አድርሼ መጣለሁ ብለህ በዚህ ቅልጥ ብለህ ቀረህ። አው ትንሽ ጠና ትበል ብዬ እኮ ነው። ያው የልጁ አባት ባልሆንም የልጅነት የከንፈር ወዳጄም አይደለች። አይ ጂሎ ታውቆ አዲስ አበባ ያለው አስቴር ዘመር ነው። እሺ አያ አዲስ አበባ ዘመድ አላት እንዴ? ደርቤ ይባላል። ቴዲ ይባላል። ለመሆኑ ጠነከረች ልጅቷ እንዴ? እኔ እያለሁላት ጥንክር ነው ያለችው። አያ አንተ እያለማ ከሌላ ወለደችልህ። አያ ደግሞ በቃ እርሱ እኔን መናገር እንደ ይወዳሉ። በቃ ናናና ቴዲሽ ናንች እንዴ ናናና ቤቷ ነው ሁለተኛ ላይ ካሉበት እስከ አድማስ ጥግ ድረስ እንመጣለን። ካጥናፍ እስከ አጥናፍ አብረን እንጓዛለን። የት ኖት? መንገድ ላይ ወይስ በመዝናኛ ስፍራ ኖት? ገበያ ቦታስ? አንድ ነገር ግን እንዳይረሱ፣ አድማስ ዲጂታል ሎተሪ 4 ሚሊዮን ብር ያሸልማል። እዚያው አጠገቡ በእጅ ስልኮ በ605 ማንኛውንም ምልክት ተጭነው ወይም በቴሌብር ኮኮብ 127 መሰላል ይደውሉና ይቁረጡ። 4 ሚሊዮን ብር፣ 2 ሚሊዮን ብር፣ 1 ሚሊዮን ብር፣ ሌሎችም ሽልማቶች የርሶ ይሆናሉ። አድማስ ዲጂታል ሎተሪ፣ ብሔራዊ ሎተሪ ከኢትዮ ቴሌኮም ጋር በመተባበር። ኑ ግቡ። አያ ኑ ግቡ። ና ና ግባ። ሰላም ለዚህ ቤት ተዋላችሁ ቤቶች። እቴቴ ና ግቡ ግቡ ግቡ። አስቴር አራስቴር ቁጭ አስቴር ወይዬ፣ አይ ዋላከኛ። አይ ቴዲ አስቴር